አሚን ረጅም ኳስ ለሃያ ቁጥሩ ኦፍሳይድ አይደለም ብሏል ዳኛው። መጥፎ ኳስ ነው። ጀማል ወጣ ዳን እንጂ የሱዳን ብሔራዊ ቡድን ካል ባለቀ ሰዓት ነው የቅጣት ምት ከጨዋታው ጭኖ ምልክት ያሳዩት። የኢትዮጵያ ብሔራዊ ቡድን የደደቢቱን አማካይ አዲስ ንጻን ለመቀየር እንቅስቃሴ ያደረገ ነው። ባይሉ አሰፋ ጌታነ ሱዳን ግብ ክልል ውስጥ ጌታነ መጣ ሻማ አሰፋ ሶስተኛው ደቂቃ ላይ የመጀመሪያው ጎል አስቆጠረ። ግሩም ኳስ ጌታነ ከበደ በቀይ መስመር ያሻማው ኳስ በግሩም ሁኔታ በጭንቅላት አዳነ ግርማ አስቆጠረ። በጣም አሁን አዲስ አበባ ስታዲየም የሚፈለገው ጎል አግኝቷል። በጣም ግሩም ኳስ ነው። ሳይታሰብ ከመሃል ያለፈ ኳስ ነው። አዳነ ግርማ ከጌታነ የተሻገረለትን ኳስ በቀኝ በኩል በግንባር አስቆጠረ። የኢትዮጵያ ብሔራዊ ቡድን አንድ ጎል ብቻ ይቀርባል አፍሪካ ዋንጫ ማጣሪያ ለማለፍ። ሊገርም ነው። ጨዋታው ተቀጣጥሏል። ስቴዲየሙ አሁን እንደገና በአዲስ ስሜት ተነቃቅቷል። 30 ደቂቃዎች ይቀራሉ። የኢትዮጵያ ብሔራዊ ቡድን አንድ ሱዳን ባዶ። ግብ ጠባቂው ጀማል ጣሰው ኳስ ይዟል። አሁን ጀማል በቀኝ በኩል በግራ በኩል ለብርሃኑ ቦጋለ ለአስራት መገርሳ ኳስ ወደፊት እየሄደ ነው። ስዩም ተስፋዬ መሃል ላይ ለሽመልስ በቀለ እንደገና በቀኝ በኩል በኃይሉ አሰፋ እንደገና አሁንም ኳስ ተቆጣጥሯል። ስዩም ተስፋዬ 17 አሻማ ኳሷ በጣም ለአልሙዝም ልጅ በጣም ግሩም ጎሎች በግሩም ሰዓት ላይ ተገኙት። አሰልጣኝ ሰውነት ቢሻው እንግዲህ በኃይሉ አሰፋን ከቀየሩ በኋላ በኃይሉ ነው እንግዲህ ቆርጦ የሰጠው። ከረጅም ርቀት የተመታ ኳስ ነበር። በጣም ኃይለኛ ነበር። የመጀመሪያ ጎል ተገኝቷል። በዚህ ምክንያት እንግዲህ አዲስ አበባ ስታዲየም ጥሩ ስሜት ላይ ነው የሚገኘው። ኢትዮጵያ ብሔራዊ ቡድን ማጥቃት ላይ አተኩሯል። ምናልባትም ተጨማሪ ጎሎችን የሚያገኝበት አጋጣሚ ይፈጠራል ተብሎ ነው የሚታሰቡ። መሀል ላይ አስራት መገርሳ አሁን የኢትዮጵያ ብሔራዊ ቡድን ደጋፊዎች በጣም ተነቃቅተዋል። ሁለተኛዋን ጎል እንድትገኝ በጣም ጫና እየፈጠሩ ነው። ስዩም ተስፋዬ ስለ አዲስ ሴል ላይ ጥፋት ተሰርቷል። ዳኛው ፊሽካውን ነፍተዋል። ሴኔጋላዊ ዳኛ በቀጥታ የኢትዮጵያ ብሔራዊ ቡድን ሁለተኛውን የተጫዋች ለውጥ ሊያደርግ ነው። አዲስ ህንፃ ነው የሚገባው። አዎ አስራት መገርሳ ነው የወጣው። አስራት መገርሳ በአሁኑ ሰዓት በቀኝ መስመር ተቀይሮ ለገባው አዲስ ህንፃ ግሩም ኳስ ሰላዲን አዳነ ሰላዲን ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ግሩም ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ሁለተኛውን ጎል አስቆጠረ። የአፍሪካ ዋንጫ ጉዞ በዚህ ሁኔታ ሊሳካ ይችላል። አዲስ አበባ ስታዲየም በተመልካቾች ጭፈራ ተሞልቷል። ሰላዲን ሰይድ፣ አዳነ ግርማ በግሩም ሁኔታ ተቀባብለው ሁለተኛውን ጎል አዳነ ግርማ አስቆጥሯል። ግሩም ኳስ ሰላዲን ሰይድ አስቆጥሯል። ሰላዲን ለኢትዮጵያ ብሔራዊ ቡድን ከቅርብ ጊዜ ወዲህ በተሰለፈባቸው ሁሉም ጨዋታዎች ሁሉ ተሰልፎ ጎል አስቆጥሯል። የኢትዮጵያ ብሔራዊ ቡድን ጎልን በማድነቅ በከፍተኛ ሁኔታ በማበረታታት ላይ ነው የሚገኙት። ከምንጊዜውም በላይ ስታዲየሙ በከፍተኛ የደስታ ስሜት ውስጥ ይገኛል።